ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። ሃሁ የመረጃ ቻናል ነው። እንግዲህ ዛሬ ላሳያችሁ የመጣሁት እንዴት ማንኛውንም ጽሁፍ ትራንስሌት ማድረግ ወደፈለግነው ቋንቋ ትራንስሌት ማድረግ እንደምንችል ነው። እንግዲህ አሁን በዚህ ጊዜ በጣም ብዙ ትራንስሌተሮች መጥተዋል። እነዛ ትራንስሌቶች እንግዲህ ይሄኛው በጣም ፕሮፌሽናል ነው፣ በጣም ምርጥ ነው። አንደኛ ላይ አከፋፍት ላይ ያለ ነው፣ ቶፕ 1 ላይ ያለ ነው። እንግዲህ እሱ ነው ዛሬ ማሳያችሁ። እንግዲህ ፍሪ ትራንስሌት ይባላል። ፕሌይ ስቶር ላይ ታገኙታላችሁ፣ በርካሽ ዋጋ ፕሌይ ስቶር ላይ ታገኙታላችሁ። እንግዲህ ቀጥታ ወደዛ እንዳለን። ወደዛ ሳናይ በፊት ግን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ቀጥታ ወደዛ እንዳለን። እንግዲህ ደስ የሚለው ይሄ አፕሊኬሽን ለቪፒኤን ያገለግላል፣ ለትራንስሌትም ያገለግላል ማለት ነው። ቪፒኤንም የራሱ አለው፣ ትራንስሌትም አለው። እንግዲህ ፍሪ ትራንስሌት ይባላል። ፕሌይ ስቶር ላይ ታገኙታላችሁ። አሁን ቀጥታ እዚህ ጋር ምንድነው የምናደርገው? እዚህ ኢንቱ ዳሽ እንጽፋው እንዴት ነው የምናደርገው? ይፈልገነው ነገር እንጽፋለን። በፊት እዚህ ጋር ቋንቋውን መቀየር ፈለግን ወይ ፈለግነው ቋንቋ ከምን ወደ ምን እንደሆነ አውቶማቲካሊ ማድረግ ትችላላችሁ። በምን እንዲተረጎምላችሁ የፈለጋችሁት የሚለውን ደግሞ እንደፈለጋችሁ እዚህ ጋር ጽፋላችሁ። ከዛ በኋላ ለዛሬ እንግሊዘኛ ወደ አማርኛ እናደርገዋለን። እዚህ ጋር አውቶ ልበለው፣ እዚህ ጋር ደግሞ አምሃሪክ ልበለው። እሺ ለዛሬ ይሄን ትራንስሌት አድርጌ ላሳያችሁ። ከዛ በኋላ እዚህ ጋር ፔስት ልበለው። ለዛሬ እንግዲህ ይሄን ነው ትራንስሌት አድርጌ ማሳያችሁ። ትራንስሌት አድርግና ላሳያችሁ። እንግዲህ there is nothing that will not pass away ይላል። ይሄን ነው አሁን ትራንስሌት አድርጌ ለማሳያችሁ። እንትኑን አልከፈኩትም ይቅርታ። እንግዲህ እሺ እንግዲህ እንትን ነው ኢንተርኔት ጋር ስላልከፈኩት ነው የሱን። እንደዚህ መጠቀም ስላላችሁ በጣም ምርጥ የሆነ አፕ ነው። እንግዲህ እንደወደዳችሁት እርግጠኛ ነኝ። አውርዳችሁ መጠቀም ስላላችሁ በጣም ሲምፕል ቆንጆ ነው። ለኔትወርኩ ነው አሁንም ቢያለኝ። እንግዲህ አውርዳችሁ ተጠቀሙበት። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ